ልሸት ነው። ኧረ ተው። ወጋው ጋር ስጀምር ማርቀስ ግዲላልና ነግራቸዋለሁ ያኔ። አሁን ግን አልፈልግም። አሁን መስራት ብቻ ወደፊት። ኦኬ ኧረ እሷ ያለችው ሰላም ውድና የተከበራችሁ የቻናሌ ቤተሰቦች እንደምን አላችሁ? እንደምን ከረማችሁ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። እንዴት ናችሁ? ሁሉ ሰላም፣ ሁሉ መልካም? እኔ በጣም ደህና ነኝ። እንግዲህ እንደተለመደው ዛሬም ብቅ ብያለሁኝ። ሰላማችሁ ብዝት ይበልልኝ በክርስቶስ። እንዴት ናችሁ? ሁሉ ሰላም? እንግዲህ ዛሬም በተለመደው ሰዓት መጥቻለሁ። ቪዲዮዬ ያው በፍትፈታ ነው እንግዲህ የሚመጣው። ፍትፈታ ስንጀማምር እንግዲህ ያው ተከታታይ ፈትፈታዎች እናካሄዳለን። ነገር ግን ሰዎችን የሚጎዱ ሳይሆን ሰዎችን የሚጠቅሙ የሚያዝናኑ ቪዲዮዎችን ነው የምንሰራው። ያ ቪዲዮ ደግሞ ያው አብረን ዘና ፈታ እያለን እንዲሁም እየተማርንበት ለሰዎች ያልደረሱትን ደግሞ እንዲደርሱ ማድረግ ነው የኛ ሀሳብ ማለት ነው። አብራችሁኝ በመሆን ቆይታ ታደርጉ ዘንድ በአክብሮት እጠይቃለሁ ማለት ነው። እንደተለመደው የላይክ ምልክቷን አትርሱ፣ ላይክ አድርጉኝ። እንዲሁም ደግሞ ሰብስክራይብ ያላደረጋችሁኝ ቤተሰብ ያልሆናችሁ ማለት ነው፣ ቀይ ሰብስክራይብ የምትለዋን እሷን በመጫን እንዲሁም ደግሞ የደውል ምልክቷን በመጫን ኦል የምትለዋን በመጫን ሁሌ ቪዲዮ ስለቅ እንዲደርሳችሁ ማድረግ ትችላላችሁ ማለት ነው። ውድ የቻናሌ ቤተሰቦች ስለምትከታተሉኝ እና ሁሌ ከኔ ጋር ስላላችሁ እንዲሁም ደግሞ በተለያዩ በኮሜንቶችም ቢሆን አስተያየታችሁን ስለምሰጡኝ በጣም አመሰግናለሁ ማለት ነው። አሁን ወደ ቪዲዮችን እንሄዳለን። ትናንትና እንደመጣሁት ለምለምን ሆዷን አሟታል እና ወደ ሆስፒታል ሄዳ ወደ ግል ሆስፒታል እንድትመረመር ልከዋታል ብዬ አንድ ቪዲዮ ሰርቼላችሁ ነበረ። ለምዬ ዛሬ ያው ጸሎታችን ደርሷል። እኔም በጣም ነበረ ቅር ያለኝ ማለት ነው፣ ምክንያቱም ሰው ሲያመው ያስደነግጣልና። ትናንትና ቀውጥ እያረገችው ነበር ቀኑንና አሁን ምሽት ላይ ይኸው ገብታ ደህና ነኝ ብላለች። እንግዲህ በአንደበቷ ደህና ነኝ ብላለች። ትናንትና እንኳን በሰው ቤት ነበረ ለዛው የሚያየዋት እና ዛሬ ግን በራሷ አንደበቷ እኔ ደህና ነኝ፣ አረገዝሽ ላላችሁኝ ደግሞ እኔ እርጉዝ አይደለሁም፣ ሰው ይታመማል፣ ብርድ ይመታዋል፣ የተበከለ ምግብ ይበላል፣ የተለያዩ በሽታዎች ያጠቁትና አመመኝ ይላል እና እንዴት ስጀምር እነግራችኋለሁ ስጀምር በቃ እነግራችኋለሁ። ያኔ አረገዘች ወለደች እያላችሁ ትሰራላችሁ። አረ ተረጋጉ፣ ተው ብላለች እና እንኳን ለዚህ ያበቃሽ። ዋናው ሰላም መሆንሽ ነው፣ ዋናው ጤና መሆንሽ ነው። አንዳንድ ጊዜ ይፈጠራል ህመም ማለት ነው እና ህመም በሚፈጠር ሰዓት ሁላችንም እንደናገጣለን። እንዳልኳችሁ ትናንትናም ድንገት ነው የሰው ልጅ የሚታመመው። እታመማለሁ ብሎ አቅዶ ወይም ደግሞ ተዘጋጅቶ አይደለም እና ድንገት ነው ህመም የሚከሰተው እና ስለዳነች እና እንደገና ተመልሳ ያንን ሳቄታ ፊቷን ስላሳየችን ደስ ብሎኛል እና እግዚአብሔር ጨርሶ ይማርሽ። ደስታሽ ሁሌ ደስታሽ ከአንቺ ጋር ይሁን ያው እየሰራች ስላለች ማለት ነው። እና ያው ሰዎች ደግሞ እንግዲህ አስተያየታቸውን መስጠት፣ በእርግጥ በሰው ልጅ ላይ መፍረድ አይቻልም እና እኔ የማስበውን ያህል ሌላው ሊያስብ ይችላል። እንደኔ አስፍቶ ሊያስብ አይችልም፣ ወይም ደግሞ እንደኔ አጥቦ ሊያይ አይችልም። እና አንዳንዶቹ ገና ርዕሱን አይተው ገብተው ሚሉ አሉ እና እንግዲህ እኔም ከቨር ያረኩትን አይቼ እንዳሰርቡኝ ገባ ብላችሁ ቪዲዮዬን በማየት መልካም ምኞቴን በማየት ከቪዲዮዬ ጋር ቆይታ ታረጋላችሁ ብዬ ተስፋ አረጋለሁ። ምክንያቱም ከላይ የሚደረገውና ውስጥ ላይ ያለው ስፋት ያለው ስለ ቪዲዮ ይዘቱን የጠበቀ የሚያስረዳው ሀሳቡን በዝርዝር የሚያስረዳው ውስጥ ያለው የቪዲዮ ድምፅ ስለሆነ ይህንን ድምፅ ደግሞ በመስማት ቀስ ብሎ በማዳመጥ በመረዳት ወደ ትንታኔ መሄድ ይሻላል እና እንግዲህ እሷም ድና መታ ያው ቪዲዮ ሰርታልናለች። እንዲሁም ከወንድሟ ጋር ስራ እንደጀመረች
ወደ አዲስ አበባን ጉዞ ያደረገች እንደሆነ እንዲሁም ደግሞ በነገ ወይ ከነገ ወዲያ እለት ከወሎ ዩቲዩበሮች ጋር ከጓደኞቿ ጋር እንደምትገናኙ ምናምን ተናግራለች። እንግዲህ መልካም ፍቃድ ወይ ሆነላት ዘን መልካም ምኞቴ ነው። ያው ለስራ እስከሆነ ድረስ ትጉነች። እንግዲህ እኛ ቁጭ እንዳንል እውነቴን ነው። አሁን ኢትዮጵያ ውስጥ ገብተው አንዳንድ እህቶቼ ዩቲዩበሮች ማለት ነው በዩቲዩባቸው አይሰሩም፣ እንደገና ደግሞ ወይ እዛም ስራ አይሰሩም። ቁጭ ብለው ለሁለት ወር ለሶስት ወር ከቤተሰቡ ጋር ወይ ወንድሟ ጋር ወይም ባሏ ጋር ወይም እናቷ ጋር ትሆንና ብልት ታደርግና ቅርጥም አርጋ ያላትን ከጨረሰች በኋላ ከዛ በቃ አይ በቃ ያለችኝ ወይ 18,000 ወይ 20,000 ነች በዚች ልሰድር ትላለች ማለት ነው። እና ይህ ደግሞ የሚመጣው ከስንፍና ነው፣ ቁጭ ከማለት ማለት ነው። ቆመን ከሰራን ግን ሮጥ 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 ታልን ኢብን ባናቅ እንኳን እያወቅን እንመጣለን። እና እንቅስቃሴ አድርጉ እህቶቼ፣ መስራት አለብን፣ ለመለወጥ መስራት አለብን። ያ ደግሞ አርያ የምትሆነን እህታችን በ15 ቀኗ ከብቶች እንትን ማሰሪያ ወይም ደግሞ ግር እንትን ማደሪያ ውስጥ ገብታ ጉሮኖ ውስጥ በት ስታጽዳ ነው ያየኋት። እንግዲህ በ15 ቀኗ ከዚህ ከሳውዲ አረቢያ በሄደች በ15 ቀኗ ማናት ብትሉኝ እሷ ለምለም ነች እና በጣም ትጉ ነች። እንደ ሰውነቷ ክብደት እንኳን አይደለችም። ሰውነቷውን የሆነ ከባድ ትመስላለች ስትታይ አይደል፣ እንዲህ በቪዲዮ ምናምን። ግን በቃ ስራ ላይ ትጉ ነች፣ ሰለቸኝ የማትል ጠንካራ ሴት ነች። እና ባገኘችው አጋጣሚ ትሰራለች። ገንዘብን ማግኘት ነው የምትፈልገው። እና እኛ አረብ ሀገራውን ከጠዋት ሌሊት እንነሳለን 6 ሰዓት እስከ ማታ ምናልባት እስከ 6 ሰዓት ልንሰራ እንችላለን። ከዛ በላይ ልንሰራ እንችላለን። ብዙ ነገር ልንሰራ እንችላለን። እና ያንን ቀን ሙሉ ኢትዮጵያ ሀገራችን ላይ ሆነን እስኪ እንደው በትንሹ ቡና ዙረን ብንሰራ ማለት ነው። ቡና አረ ማዞር አይደለም፣ አንድ በረንዳ ተከራይተን የሆቴል ሊሆን ይችላል፣ እንዲሁም ደግሞ ውጭ ላይ የኮንቴነር ሊሆን ይችላል ተከራይተን ብንሰራበት ቀኑ ሙሉ ጠዋት ተነስተን እስከ ማታ ድረስ እኔ ራሴ እኔ ዋናዋ ማለት ነው ሰራተኛም ሳልቀጥር ምንም ሳልን ራሴ ብቆም ሻይና ቡና ብሸጥ አያዋጣኝም ትላላችሁ? በጣም ነው የሚያዋጣው። እና የኛ ትጉህነት ያስፈልገዋል ለመኖር ማለት ነው። እና ያ ደግሞ አርያ ልትሆነን የሚገባው ይች ልጅ ናት። ምክንያቱም በዩቲዩብ ታገኛለች ገንዘብ እዚህ ጋር ቁጭ ብላ በቀን የምታገኘውን አስቡ። እና የትም ሳትንቀሳቀስ ቡታጅራ ላይ ብቻ ቁጭ ብላ መስራት ትችላለች። ግን እንቅስቃሴዋን ተመልከቱ። አሁን ከሄደች በጣም እኛ ራሱ ለማየት እስከሚያዳግትን ድረስ የትም ቦታ እየሄደች ትጉህ ብላ እየሰራች ነው ያለችው። እና መስራት ደግሞ ያስከብራል፣ ገንዘብ ያስገኛል፣ ራስን ያሳድጋል። የተሻለ የምትፈልጉትን ሁሉ ትገዛላችሁ። ገንዘብ ያው ለመግዣ ነው፣ እቃ ይገዛል። የፈለጋችሁትን ታደርጉበታላችሁ። ቤት ትገዛላችሁ፣ መኪና ትገዛላችሁ፣ የተቻላችሁን። ምግብ ራሱ እንጀራ በወጥ ሁሌ አይደለም የምትበሉት፣ የተለያዩ ምግቦችን ገዝታችሁ ራሳችሁን የተሻለ ኑሮ ታኖሩበታል። የተመጣጠነ ምግብ ትመገቡበታላችሁ እና ቢያማችሁ ትታከማላችሁ። ያው አንዳንዱ ሰው በገንዘብ አይዳንም ልትሉ ትችላላችሁ። ግን ድንገት እንዲህ ሲታመም ገንዘብ እጃችሁ ላይ ከሌለ መዳን እየቻላችሁ የማድኑበት አጋጣሚ ሊኖር ይችላል፣ ሕክምና መሄድ አቅቷችሁ። እና ይሄን ላነሳበት የቻልኩት እች ልጅ ትጉ ሆነች እና እንደሷ እንሁን ለማለት ፈልጋለሁኝ። ምክንያቱም እኛ ቁጭ ብለን እሷ አረገዘች፣ እሷ እንዲያለች፣ እሷ እንዲሰራች፣ እንደዚህ ሆነች። እውነት እኔ አሁን አንዳንድ ጊዜ ኮሜንት ሲጽፉላት ያለውኝ እና ለራስሽ ክብር ይኑርሽ፣ ለሰው ክብር እንዲኖርሽ፣ ከዚህ በላይ ምን ትሆን ልጅቷ? ራሷን አሳልፋ ሰጥታን እኮ እየሰራንባት ነው፣ እንደፈለግን እያደረግን ማለት ነው። እና አርያ ትሆነናለች፣ አትጥሏት ባይነኝ እንደኔ ማለት ነው። እና እኔም በፊት ሳላቃት ብዙም አልቀርባትም ማለት እኔ ሰው አልጠላም፣ ግን አልቀርባትም ነበረ። እና እንደዚህ ነው።
የዛሬው ቪዲዮ የማለት ነው። ስለዚህ ትጉሆቹኑ ለምለምን አሪያ አርጉ ነው ምለው። እንግዲህ ወደ ቻናሌ ጎራ ያላችሁ በሙሉ ቻናሌን ሰብስክራይብ ላይክ አድርጉ። አዎ ይሄን ነው ምላችሁ፣ ሌላ ምንም ልላችሁ አልችልም። አብሬያችሁ የቆየሁት እኔ ማርት ኢትዮጵያ ነበርኩኝ። እንግዲህ በቆይታዬ ያስቀየምኳችሁ ቅር ያላችሁ ሰዎች ካላችሁ እጅግ በጣም ይቅርታ ጠይቃለሁኝ። የመጨረሻው ቪዲዮ የሚሆነው እንደዚህ ነው፣ ምክንያቱም ሰዎች በምናገር ሰዓት ላስቀይም እችላለሁ እና ይቅርታ ጠይቄ መውጣት ደግሞ ትልቅነት ነው። ይቅር በሉኝ። ይቅርታ አገራችንን ሰላም ያደርግልን። እንግዲህ ወደ ሰላም እየተጠጋች ነው ሀገራችን። የወደመው ወድሞ የተከፈለው መስዋዕት ተከፍሎ ሀገራችን ወደ ሰላምነት እየተመለሰች ነው። እንግዲህ ሰላም አድርጎልን እኛም ሀገራችን ገብተን እንደ ለምለም እየተጋን ትጉዎች ጎበዞች ሆነን ስራ እየሰራን ስራችንን እንቅስቃሴያችንን እያሳየናችሁ እናንተም ደግሞ እኔ መቼ ነው ሄጅ የምሰራው የምትሉበትን ጊዜ ቅርብ ያደርግልን እላለሁኝ። መወዳችሁና ማከብራችሁ እንዳትረሱ። የላይክ ምልክቷን ገጨት ገጨት እያረጋችሁ መውጣታችሁን አትርሱ። ባይ ባይ። ወዳችኋለሁ። ባይ ባይ። I'm not sure if I'm going to be able to do it.